ፍርሃት የተፈጥሮን መከላከያ መንገድ መልስ ነው። የሚያስፈራ ነገር ከገጠመን ለምሳሌ አስፈሪ እንስሳ ወይም ሌላ ሲመጣ ፍርሃት የተፈጥሮ መከላከያችንን በማነቃቃት እንድናመልጥ ወይም እንድንጋፈጥ ያግዛናል። ነገር ግን አሁን እንደ ቴሌቪዥን፣ ኢንተርኔትና በእጃችን ላይ ያሉ ስልኮች የሚያስፈሩ ነገሮችን 24 ሰዓት በሁሉም ቀናት ያሳዩናል። ይህም ለፍርሃት የምንሰጠው ምላሽ እንዲደራረብና ለረጅም ጊዜ ለሚቆይ ውጥረትና ጭንቀት ይዳርገናል። ነገር ግን ይህ ፍርሃት ውጥረት ውስጥ ብቻ አይደለም የሚከተል። ጥናቶች እንደሚያመለክቱት የሐሳብ ውጥረቶቻችን ትኩረታችንና ትውስታዎቻችን ውስጥ ጣልቃ በመግባት የምንሰራቸውን ስራዎች መስራት እንዳንችል ያደናቅፉናል። በተጨማሪም ለእነዚህ ነገሮች ምላሽ ለመስጠት ስንል የአእምሮ ጉልበታችንን በማባከናችን የተነሳ ለሌላ ስራ የመነሳሳት እድላችንን በመቀነስ አእምሮአችን እንዲዝል ያደርጋሉ። ቢሆንም ግን ይህንን የውጥረትና የጭንቀት አዙሪት ለመበጠስ የተለያዩ መንገዶች አሉ። እነዚህም መንገዶች ትኩረታችንን በመቀየር አስተሳሰባችንን እንድንቀይር የሚያግዙ ናቸው። ሐሳባችንንም በመቀየር ስሜታችንን እንቀይራለን። ለመሆኑ ምን ብናደርግ ነው ይህንን ውጥረትና ጭንቀት የምናስወግደው? አንድ፣ ትኩረታችንን በሚያሰጉ ነገሮች ላይ አለማድረግ። ጭንቀት የሚያስፈሩ ነገሮችን በቀላሉ እንድንለይ ያደርገናል። ከባዱ ነገር የለየነውን አስፈሪ ነገር ማስወገድ አለመቻላችን ነው። በዚህም የሚያስፈሩና ስጋት ላይ የሚጥሉ ነገሮች ላይ የበለጠ ትኩረት ባደረግን ቁጥር የበለጠ ጭንቀታችን ይጨምራል። ስለሆነም የምናተኩርበት ነገር ለጭንቀታችን መጨመር አስተዋጽኦ ያደርጋል። ቢሆንም ግን ትኩረትን መቀየር ያን ያህል አስቸጋሪ ነገር አይደለም። በዚህ ላይ ጥናቶች እንዳመለከቱት ትኩረትን ከአስጊ ነገሮች ላይ በሚያስቀይሩ ስራዎች ላይ የተጠመዱ የጥናት ተሳታፊዎች ለአራት ወራት ለሚቆይ ጊዜ ያህል ጭንቀታቸው ቀንሶ ታይቷል። ሁለት፣ አጠራጣሪ ሁኔታዎች ሲፈጠሩ ስሜትዎን እንደገና ይፈትሹ። ጭንቀት ያለባቸው ሰዎች ዓለምን የሚያዩት በተለየ መንገድ ነው። በዚህም ግልጽ ያልሆነ ነገር ሲገጥማቸው የሚተረጉሙት በአሉታዊ መንገድ ነው። ለምሳሌ ያህል በመስሪያ ቤት ቢሮዎች አካባቢ ሲያልፉ ስማቸው እንደ ድንገት ቢጠራ፣ ጭንቀት ያለባቸው ሰዎች የሚተረጉሙት ሰዎቹ ስለ እነሱ መጥፎ ነገር እያወሩ እንደሆነ ነው። ጭንቀት የሌለባቸው ደግሞ ስለ እነሱ ስራ እያወሩ ስለሆነ ስለ ስራቸው ጥሩነት እንደሚያወሩ አድርገው ይተረጉሙታል። ጥናቶች እንደሚያመለክቱት ጭንቀት አልባ ወይም ተጨናቂ ያልሆኑ ሰዎች ከአጠራጣሪ ሁኔታዎች አዎንታዊ ነገርን የሚጠብቁ ሲሆን፣ በአንጻሩ ጭንቀታም ሰዎች አሉታዊ ነገሮችን ይጠብቃሉ። ስለሆነም ጭንቀታም ስንሆን ምንም አይነት መነጽር ብንለብስ የሚታየን ከጽጌረዳ አበባ ጀርባ ያለውን እሾህ ነው። ስለዚህ ይህንን መነጽር በማውለቅ ሁኔታዎችን ማስተካከል ይኖርብናል። አስተያየቱ አላምር ያለን የመስሪያ ቤት ሰው ጠልቶን ላይሆን ይችላል። ምናልባትም ለራሱ ጭንቀት ውስጥ ገብቶ ሊሆን ይችላል። ወይም የሰራነው አሳይመንት ላይ ጥሩ ውጤት ልናስመዘግብ እንችላል። ሁኔታዎች እኛ እንዳሰብናቸው እጅግ መጥፎ አለመሆናቸውን በመገንዘብ ጭንቀታችንን መቀነስ እንችላለን። ሶስት፣ ስሜታዊነት ላይ እውቀት ይኖርዎት። ጭንቀታም ሰዎች ለነገሮች በጣም ስሜታዊ ናቸው። በተለይም ፍርሃትና ጭንቀት ለሚፈጥሩ ሁኔታዎች ምላሽ ይሰጣሉ። ለምሳሌም ጥናቶች እንደሚያመለክቱት ጭንቀታም ሰዎች ከሰው ፊት ላይ ዝቅተኛውን ፍርሃት ሳይቀር ያነባሉ። ይህን ያህል ፍርሃትን ለማየት ቅርብ ከሆኑ የፍርሃት ስሜት በቀላሉ ይሰማቸዋል ማለት ነው። ይህን ያህል ለፍርሃት ቶሎ ምላሽ የመስጠትና የመለየት ሀሳብ ወይም ችሎታ ካለዎት ይህን እርምጃ ሊወስዱ ይችላሉ። ምናልባትም በተለያዩ የሳይኮቴራፒ ወይም ሕክምና አማካኝነት የሚድኑ ወይም የሚሻሻሉ የፍርሃት አይነቶች ቢኖሩም፣ ነገር ግን ላስፈሪ ቀላል ሁኔታዎች ራስን ቀድሞ በማዘጋጀትና ሁኔታዎቹን እንደምንወጣቸው ቀድመን ራስን በማሳመን ጭንቀታችንን መቀነስ እንችላለን። አራት፣ ነገሮችን አያወሳስቧቸው። ማወሳሰብ ማለት አንድን ነገር እጅግ አጋኖ በማሰብ የሚከሰተው ወይም የሚመጣው ነገር የመጨረሻው መጥፎ ነገር ነው ብሎ ማሰብ ነው። ተጨናቂ ሰዎች የሚያስቡት ይህንን ነው። ይህ የነገሮችን የመጨረሻ መጥፎነት ማሰብ ምናልባትም ነገሩ ላይፈጠር ይችላል፣ በጣም ከባድ ለሆነ ጭንቀት ያጋልጣል። ይህ ጭንቀት በእውነታ ላይ ያልተመሰረተና ምንም ተጨባጭ ነገር ላይ ያልተመሰረተ ሊሆን ይችላል። ይህንን ለማስቆም ትኩረትዎን ለመቀየር ይሞክሩ። ለምሳሌም ትንፋሽዎን ይቆጣጠሩ ወይም
አጠገቡ ያለ የሆነ ነገር ለምሳሌ ስክሪፕቶ ሊሆን ይችላል ያንሶና ይዛን የያንዳንዱን ነገር ስም ይስጡ። ይህ ትኩረቱን በመቀየር አስፈሪውን ሐሳብ በማቋረጥ ጭንቀቱን ይቀንሳል። ይሞክሩት። 5 በጭንቀት ውስጥ በጎን ይመልከቱ። ሁሉም ስሜቶች ጭንቀትንም ጨምሮ የሆነ ጥቅም ይኖራቸዋል። ጭንቀት ላስጊ ነገሮች ትኩረት እንድንሰጥ ያደርገናል። ጭንቀት አካባቢያችንን በማጤን ሊያጠቁን የሚችሉ ነገሮችን በመለየት ሰውነታችንን የራሱ መልስ እንዲያዘጋጅና ራሱን እንዲያድን ይረዱናል። ለዚህም ነው ያልተገናነ ጭንቀት አስፈላጊ የሚሆነው። የበለጠ እንድንሰራና ችግሮችን ለማስወገድ ጉልበት እንድናገኝ ስለሚያደርገን። ስለሆነም ሁልጊዜ ያስታውሱ፣ ጭንቀቶቻችንን ከተቆጣጠርናቸው ተቃሚ ነገሮችን እናገኛለን። ሰላም።